እንደማንኛውም ፕሮግራም ፒችትሪን መጠቀም ከፈለገን ፒችትሪን ኦፕን ማድረግ ይኖርብናል። ፒችትሪን መክፈት ይኖርብናል። ፒችትሪን ለመክፈት ሁለት አይነት መንገዶች መጠቀም እንችላለን። አንደኛው ዲስክቶፕ ላይ ፒችትሪ ኮምፕሊት አካውንቲንግ የምትለውን አይከን መምረጥ፣ ሌላው ለተኛው መንገድ ስታርት ፕሮግራምስ ፒችትሪ ኮምፕሊት አካውንቲንግ ፒችትሪ ኮምፕሊት አካውንቲንግ። እነዚህ ሁለት መንገዶች ፒችትሪን ራን ለማድረግ ይጠቅሙናል ማለት ነው። እስኪ የመጀመሪያውን አማራጭ በመጠቀም እንዴት ፒችትሪን መክፈት እንችላለን? የመጀመሪያው አማራጭ እንደምታዩት እዚህ ጋር ሾርትከት አይከን አለች። እቺን አይከን ደብል ክሊክ ማድረግ ነው። ደብል ክሊክ በመናደርግበት ጊዜ ፒችትሪ በዚህ መልኩ ኦፕን ይሆናል ማለት ነው። ይሄ አንደኛው መንገድ ሲሆን፣ ሁለተኛው መንገድ ስታርት ፕሮግራም ፒችትሪ ኮምፕሊት አካውንቲንግ ፒችትሪ ኮምፕሊት አካውንቲንግ። በሁለቱ መንገድ ፒችትሪን ኦፕን አድርገን ስራ መስራት እንችላለን ማለት ነው።